ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ቀለል ያለ ፈጣን እና ብዙ ሙያ የማይጠይቅ የገንፎ አሰራር ነው እንዴት ነው መስራው የሚለው ነገር አብረን ያለን አብራችሁኝ ነው ለምስራው ገንፎ የሚያስፈልገኝ ግብአት ዱቄት ጨው ቅቤ እና በርበሬ ናቸው መቀጠል ስራዬን ሲጀምር ማድረገው ነገር ዱቄት እዚህ ጋር አለ በቀዝቃዛ ውሃ ጨው ላርግ ጨውን ጨምራለሁ ከዛም በቀዝቃዛ ውሃ በጠብጠዋለሁ ቀዝቃዛ ስላችሁ ከባንባ በወረደ ማለት ነው የገንፎ ላይ የገብስ ነው ከዛም እንደዚህ ምንም ጓጓላ እንደሌለው ስናረጋግጥ ደግሞ ከተበጠበጠ በኋላ ይታቻላል በዚህ ወፍረት ማለት ነው ሊጡ ታችን ለኩስና ወደ አዘጋጀነው ብረት ድስት እንጨምረዋለን ከዛ በቃ እንደዚህ እያማሰልን እስከሚወፍርልን ድረስ ልክ እንደ የገንፎ ይዘት እስከሚመጣ ድረስ በደንብ አድርገን ማማሰል ነው የመጨረሻ በጣም ቀላሉ የገንፎ አገነፋፍ ዘዴ ነው የሰነፍ ስራ ታቀላችሁ ማንንም ሰው ማንንም ወንደላጤ ማንንም ስራ የማይችል ሰው ቢሆን እንደዚህ ሰርቶ መመገብ ይችላል ማለት ነው ገንፎ ካማረው እንግዲህ አማረኝ እናቴ ገንፎ ሊላ አይችልም ማለት ነው በነገራችን ላይ ብዙ ሰው እንደዚህ ተበጥብጦ ሲያየው ወይ ምናምን ነው የሚለው የመቆሃሌ ከጎን እንደዚህ ፈሰስ አረጋግና ጨምርበትና አበስሏለሁ ማለት ነው ተበጥብጦ ሲሰራ ብዙ ጊዜ የሚጣፍጥ አይመስልም እኛ ገንፎ የምናቀው ውሃ ተፈልቶ ከዛ ዱቄት ገብቶ አይደለ ነገር ግን አትለዩትም እንደዚህም ቢሰራ እንደዛኛው ማይንት ቢሰራ ዋናው መብሰሉ ስለሆነ ምንም አይለይም ከዛኛው ጋር ታገነፉ ካላያችሁ በስተቀር ሰው ትንሽ ጨምርበት ከዛም እንደዚህ ከፍተውና በመሃል በደንብ እንዲተከተክ ማለት ነው አማሳያ የሚያለው እንደዚህ አስገባዋለሁ ምክንያቱም የድስቱ በስሎ የማማሲያው አብሮቶ ሳይበስል እንዳይቀር ከዛ እንደዚህ ብስል ብሎ ትክትክ ብሎ ውሃውን ሲመጥ ማለት ነው ገንፋችን እንደገና እንልጋለን ታችላለ ዙም መላክ ስለማያስፈልገው ተበጥጤገባ ስለሆነ አሁንም ትንሽ እንደዚህ ውሃ አስገባና እንዲበስል አረጋለሁ የሞቀ ውሃ እንደዚህ ያደረግን በቃ
3-4 ጊዜ እንደዚህ ውሃ ጠብ ያረጋን እያንተከተከን መላግ ነው ከዛ በኋላ ገንፎችን ሲበስል ለምግብነት እናቀርበዋለን ማለት ነው ከዛ አሁንም እንደዚህ ምጥጥ ሲያረግ እንደገና እንልጓለን ታይቷል እንደ ላስቲክ ነው አሁን ትንሽዬ ውሃ አረግና አሁንም እንደዚሁ እንደቀድሞ አንተከትከዋለሁ በደንብ አንተከተክ መቻል አለበት አለበለዛ ገንፏችን ወዳችን ሊያመን ይችላል አሁንም እንደዚህ ውሃውን ምጥጥ ሲያረግ አሁን ምን እናደርጋለን መሰላችሁ አሁን ቆንጆ ሆኖ በስሎልኛል በደንብ አድርገን እንደዚህ እናላቀውና ከማማሲያው ላይ ዙሪያው ላይ ሁሉ ያለውን እንደዚህ ካረግን በኋላ ካላቀቀን በኋላ ማለት ነው ትንሽ ሳቱ ላይ ሳት መታ እንዲያረጋው እንተዋለን ምክንያቱም እንደዛ ካደረግን ራሱ ይላቀቃል ማለት ነው ወደ ሳህናችን ስናረግ አንቸገርም ለትንሽ ደቂቃ እንደዚህ እንተዋለን እስከዛ ድረስ እኛ ያቀለጥነውን ቂቤያችንን ወደ ሳህናችን ላይ እናረጋለን ከዛ ይታያችኋል ተነስቷል እንዳማረበት እንደዚህ አርገን ቀስ ብለን ገንፋችንን እንገለብጣለን እንዲጎና ጎኑ ላይ ያለውን ደግሞ ትንሽ እንደዚህ አርገን እናላቀዋለን ብረድስቷ ያዋዝ አይደለችም እሺ በአንድ እጅ የምትችል አይደለችም እዛ ሁሉንም እንደዚህ እናደርግና እናቴ እንዴት መሰላችሁ ድሮ የምታረጋው እንደዚህ ታረግና እስቲ እንዴ ማጣቀተኝም እንድንገለብጠዋለን ማለት ነው ከዛ በቃ አሁን እንደዚህ ወጋ እናረጋለን ትንሽ እንትላርገበት ቂቤ ላርገበትና ማንኪያን ማስነካበት ማለት ነው እዛ በርበሬ እንደፍላጎታችሁ ታረጋላችሁ እስቲ እኔና በርበሬ ታቃላችኋል እንዴት እንደምንዋደድ ስለዚህ እኔ የሚያክል አረጋለሁ እኔ ገንፎ በጣም ተስተካክሎ ቁጭ ሲል ደስ አይለኝም ስዕል ነው የሚመስለኝ ስለዚህ የግድ እንደዚህ መሆን አለበት እንደዚህ ማስነካት አለብኝ ከዛ እንደዚህ ብዙ ሳይሆን በጥቂት ዋላ አይደለ እናረግና ከዛማ በቃ እርሻለ የገብስ ገንፎ ብዙ ጊዜ ስታበስሉት ላላ አርጋችሁ ነው ማገንፋት ያለባችሁ ምክንያቱም ሲቀመጥ ማለት ሲቀመጥ ስላችሁ ከወጣ በኋላ ተቾላለ ጠንከር የማለት ጸባይ ያመጣል ማለት ነው እስቲ ላላ ጎምጁ በደም ዋጥ በቃ በእውነት ነው የምላችሁ በነገራችን ላይ
አያቴ ስትነግረኝ የድሮ ሰው እንደዚህ ከውስጥ ነው እንደዚህ የሚበላው ታውቃላችሁ አይደል እንደዚህ ውስጡን እንደዛ መመገብ ትችላላችሁ ማለት ነው በጣም የቅቤ አድናቂ ከሆናችሁ ነው በጣም ቆንጆ ገንፎ ነው እኔ በእውነት ነው የምላችሁ እንደዚሁ ብታቀርቡልኝ በማንድነው ውሃ ሲፈላ ዱቄት ተጨምሮ የሚሰራው ነው ይሄን ብታቀርቡልኝ ለመለየት በጣም ያስቸግራል የትኛው በየትኛው ዘዴ እንደተሰራ ለማወቅ ማለት እርግጥ ነው ያርሲ መርቃ አልሰራንም ታውቃላችሁ መርቃ ማለት ገንፎ ማለት ነው በጣም ይተቀማሉ አርሲ ውስጥ በጣም ቆንጆ አይነት ገንፎ አለ አልሰራንም እንሰራለን በደንብ አድርገን እንልጋለን ነገር ግን እስከዛው ይሄ ቆንጆ መፍትሄ ነው ብዬ አስባለሁ ሁሉም ሰው ሊሰራው ይችላል መላግም ይችላል መላግም ማይችል ማገንፋት የሚችል ማይችል ስለዚህ በዚህ መልኩ ስሩና ተመገቡ ብዬላለሁኝ ማለት ነው ምላችሁ ገንፎዬ ነበር ዛሬ በተረፈ ለዛሬ የነበረኝ የገንፎ ስራ ይሄን ይመስል ነበር አዲስ የሆናችሁ ለቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ የደወል ምልክቱን በመጫን ኦል ምትሏን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ የሰራሁትን ገንፎ ኮዳችሁ ላይክ ማድረጋችሁን አትርሱ እንግዲህ በረፍት ቀናችሁ እንደዚህ ሰርታችሁ ዘና በሉ በገንፎ ብዬላለሁኝ በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ